ሰላም ጤና ይስጥልኝ እንደምን አላችሁ? ይሄ የኢትዮጵያ ሪፖርተር ዲጂታል ሚዲያ ነው። ለሰዓቱ ያዘጋጀናቸው ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር ሃይማኖት ሙልጌታ አብራችሁ ቆይታ አደርጋለሁ። አርስተ ዜና። በትግራይ ክልልና በወልዲያ ዩኒቨርሲቲ ሲማሩ የነበሩ ተማሪዎች በሌሎች ዩኒቨርሲቲዎች እንዲመደቡ ተወሰነ። በመንግስት ተቋማት የተያዙ መሬቶች ለቤት ልማት መዋል መጀመሩ ተጠቆመ። መንግስት የእንግሊዙን ካፊ ጎልድ ኩባንያ የጠየቀውን ጊዜ ገደብ ማራዘሚያ ውድቅ አደረገ። አስተዳደሩ የሸገር ዳቦ አቅርቦት እጥረትን በፍጥነት እንዲፈታላቸው ሸማቾች ጠየቁ። ወደ ዝርዝሮቹ እናልፋለን። በትግራይ ክልልና በወልዲያ ዩኒቨርሲቲ ሲማሩ የነበሩ ተማሪዎች በሌሎች ዩኒቨርሲቲዎች እንዲመደቡ ተወሰነ። በትግራይ ክልል ባሉ ዩኒቨርሲቲዎችና በወልዲያ ዩኒቨርሲቲ ሲማሩ የነበሩ መደበኛ ተማሪዎች በጊዜያዊነት ወደ ሌሎች ዩኒቨርሲቲዎች እንዲመደቡ የትምህርት ሚኒስቴር ውሳኔ አስተላልፏል። በትግራይ ክልል በሚገኙ ዩኒቨርሲቲዎችና በወልዲያ ዩኒቨርሲቲ ሲማሩ የነበሩ መደበኛ ተማሪዎች ወደ ሌሎች ዩኒቨርሲቲዎች በጊዜያዊነት ለመመደብ የመመዝገቢያ ቅጽ ተከፍቶ ተማሪዎች እንዲመዘገቡና ምደባ እንደሚካሄድም ተገልጿል። በዚህም በዩኒቨርሲቲዎቹ ትምህርታቸውን ሲከታተሉ የነበሩ ተማሪዎች አስፈላጊውን የትምህርት ማስረጃቸውን በማዘጋጀት ከዛሬ ጥቅምት 9 2014 ዓ.ም ምረት ጀምሮ እስከ ጥቅምት 12 2014 ዓ.ም ምረት መመዝገብ እንደሚችሉ የትምህርት ሚኒስቴር በውሳኔው አስተላልፏል። በመንግስት ተቋማት የተያዙ መሬቶችን ለቤት ልማት መዋል መጀመሩ ተጠቆመ። በፌደራልና በአዲስ አበባ ከተማ አስተዳደር ስር ባሉ መንግስታዊ ተቋማት የተያዙ ክፍትና ስራ ላይ ያሉ ቦታዎች ለቤቶችና ለሌሎች ልማት እንዲውሉ የተቀመጠውን አቅጣጫ ተግባራዊ ማድረግ ተጀምሯል ተባለ። መስከረም 24 2014 ዓ.ም ተመረጠ ጠቅላይ ሚኒስትር ዶክተር አብይ አህመድ ለአዲሱ ለተቋቋመው የህዝብ ተወካዮች ምክር ቤት አባላት የተነሱ ጥያቄዎችን ሲመልሱ እንደገለጹት በመንግስት ተቋማት የተያዙ መሬቶች ለአገልግሎት ሳይውሉ በአንጻሩ ዜጎች በመኖሪያ ቤት እጥረት መሰቃየታቸው ከሀብት አስተዳደር አንጻር ያለውን ክፍተት በግልጽ ያሳያል። በወቅቱ ጠቅላይ ሚኒስትሩ እንዳነሱት በአዲስ አበባ በቦሌና ንፋስ ስልክ ላፍቶ ክፍለ ከተሞች ብቻ በድምሩ 600 ቢሊዮን ብር የሚገመት መሬት በመንግስት መስሪያ ቤቶች ያላግባብ ተይዟል። የአዲስ አበባ ከተማ አስተዳደር ዋና ስራ አስኪያጅ የሆኑት አቶ ጥራቱ በየነ እንዳስተዋወቁት በመንግስት የተያዙ መሬቶች ለልማት እንዲውሉ በፓርላማ የተቀመጠውን አቅጣጫ መሰረት በማድረግ አሰራሩን ተከትሎ ለከተማው ነዋሪዎች የቤት ልማት አገልግሎትና ሌሎች መሰረተ ልማቶች እንዲውሉ የማድረግ አቅጣጫን ተከትሎ እየተሰራ እንደሚገኝ አስረድተዋል። በዚህ ወቅት አቅጣጫውን ተከትለው የወጡ ስራዎች እንደተጀመሩ የተጠቀሰ ሲሆን የተጀመረው ስራ ሲጠናቀቅ ምን ያህል መሬት በተቀመጠው አቅጣጫ ለመሰረተ ልማት እንደዋለና ከመንግስት ተቋማት ወደ ህዝብ መጠቀሚያነት እንደተቀየረ መረጃው በቀጣይ ይፋ እንደሚደረግ አቶ ጥራቱ ገልጸዋል። ዘገባው የኤልያስ ተገኝ ነው። ከማስታወቂያ በኋላ ተመልሰን እንገናኛለን። የቴሌቪዥን የሬዲዮና የህትመት ማስታወቂያዎችን ማሰራት አስበዋል? እንግዲያው ProWorks Multimedia አለሉ። ProWorks Multimedia የቴሌቪዥን የሬዲዮና የህትመት ማስታወቂያዎችን ከመስራት በተጨማሪ ለተለያዩ ኢቨንቶች የቀረጻና የኤዲቲንግ አገልግሎት ይሰጣል። ProWorks Multimedia ቦሌ መድኃኒዓለም ቤተክርስቲያን ፊት ለፊት አውሎ ቢዝነስ ሴንተር ህንፃ 7ኛ ፎቅ ላይ ያገኙናል። ለተጨማሪ መረጃ በስክሪኑ ላይ በሚታዩት የስልክ ቁጥሮች ይደውሉልን። ProWorks መልቲሚዲያ። ተመልካቾቻችን ተመልሰናል። መንግስት የእንግሊዙ ካፊ ጎልድ ኩባንያ የጠየቀውን ጊዜ ገደብ ማራዘሚያ ውድቅ አደረገ። የእንግሊዙ ኩባንያ ካፊ ጎልድ በቱሉ ካፒ አካባቢ የተገኘውን የወርቅ ማዕድን ለማውጣት ወደ ሙሉ ፕሮጀክት ልማት እንዲገባ የተሰጠው ጊዜ ገደብ እንዲራዘምለት ያቀረበውን ጥያቄ የማዕድን ሚኒስትር ውድቅ አደረገ። የእንግሊዙ ኩባንያ የቱሉ ካፒ የወርቅ ማዕድን ልማት በጸደቀው ቅድመ መሰረት ማከናወን ባለመቻሉ በተደጋጋሚ ማስጠንቀቂያ የጊዜ ገደቦች እየተሰጠው ለበርካታ ዓመታት የቀጠለ ሲሆን በሰኔ ወር 2013 ዓ.ም የመጨረሻ ማስጠንቀቂያ ተሰጥቶት ነበር። ነገር ግን ኩባንያው የፕሮጀክት ልማቱን ለማስጀመር የሚያስፈልገውን ፋይናንስ በማግኘቱ የተሰጠው የጊዜ ገደብ ተሻሽሎ እንደ አውሮፓውያኑ አቆጣጠር እስከ ኦክቶበር 2021 መጨረሻ ቀን ድረስ ልማቱን እንዲጀምር አዲስ የጊዜ ገደብ ተቆርጦለት ነበር። ይሁን እንጂ ኩባንያው መስከረም ወር 2014 ዓ.ም ለማዕድን ሚኒስቴር በጻፈው ደብዳቤ ፕሮጀክቱ በሚገኝበት ቱሉ ካፒ አካባቢ የጸጥታ ችግር መኖሩን ጠቅሶ በተቀመጠው የጊዜ ገደብ ውስጥ የወርቅ ማዕድን ልማቱ መጀመር እንደማይችል አስታውቆ የጊዜ ማራዘሚያ መጠየቁን
ሪፖርተር ያገኘው መረጃ ያመለክታል። የማዕድን ሚኒስትር በበኩሉ ጥቅምት 1 ቀን 2014 ዓ.ም ተመረተ በኢትዮጵያ ለተቋቋመው ህት ኩባንያ በጻፈው ደብዳቤ የተጠቀሰውን የጊዜ ማራዘሚያ ከነ ምክንያቱ በመጥቀስ ጥያቄውን ውድቅ አድርጎታል። የማዕድን ሚኒስትር ለኩባንያው በጻፈው ደብዳቤ ቀደም ሲል በሁለቱ መካከል የተደረጉ የደብዳቤ ልውውጦችን ዋቢ አድርጓል። የማዕድን ሚኒስትርን ውሳኔ በተመለከተ የኩባንያውን አስተያየት ለማካተት ያደረግነው ጥረት አለመሳካቱን ከዮሐንስ አንበርብር ዘገባ ለመረዳት ተችሏል። የአስተዳደሩ የሸገር ዳቦ አቅርቦት እጥረትን በፍጥነት እንዲፈታላቸው ሸማቾች ጠየቁ። በአዲስ አበባ ከተማ የሸገር ዳቦ አቅርቦት ከተጠቃሚው አንጻር በበቂ እየቀረበ ባለመሆኑ በቀላሉ ተሰልፈን ማግኘት አልቻልንም ሲሉ ሸማቾች ገለጹ። ሪፖርተር በተለያዩ የሸገር ዳቦ መሸጫ ሱቆች ተዘዋውሮ ያነጋገራቸው ዳቦ ሸማቾችና በአነስተኛ ናጥቃቅን ተደራጅተው ሱቅ ተሰጥቷቸው ዳቦ እየሸጡ ያሉ ወጣቶች እንደገለጹት ጠዋት 12 ሰዓት ወጥቶ ለሚሸጥ ዳቦ ከሌሊቱ 9 ሰዓት፣ ማታ 11 ሰዓት በኋላ ለሚሸጥ ዳቦ ከቀኑ 7 ሰዓት በፊት ሸማቾች ተሰልፈው እየጠበቁ እንደሚቆዩ ገልጸዋል። የሸገር ዳቦ አቅርቦትን እጥረት አስመልክቶ ሪፖርተር ያነጋገራቸው በአዲስ አበባ ከተማ አስተዳደር ንግድ ቢሮ መሰረታዊ ሸቀጣሸቀጥ ትስስርና ስርዓት ኃላፊ አቶ ደበሬ ደንሳ እንደገለጹት የነዋሪውን የዳቦ እጥረት ለመቅረፍ በከተማ አስተዳደሩ ልዩ ትኩረት ተሰጥቶ እየተሰራ ነው። የኢትዮጵያ ንግድና ስራዎች ኮርፖሬሽን የህዝብ ግንኙነት ኃላፊ ወይዘሮ ቴነሽ ገብረ ሚካኤል እንደተናገሩት ሸገር ዳቦ ፋብሪካ ባለፉት ሁለት የመጨረሻ ወራት በነሐሴ ወር 15,000 ኩንታልና በመስከረሙም ደግሞ 15,000 ኩንታል ስንዴ ብቻ እንደሆነ ገልጸዋል። ሸገር ዳቦ ዱቄት ፋብሪካ ኮታውን በትክክል እየተጠቀመ አለመሆኑን ገልጸው ድርጅቱ ኃላፊዎች የሚያቀርቡት ምክንያት በፋይናንስ እጥረት እንዳለባቸው እንደሆነና ስንዴው ተወደደብን የሚል እንደሆነ ያብራራሉ። የሸገር ዳቦ አቅርቦትና ምርት ለምን እንደቀነሰ ፋብሪካው ድረስ በመሄድ ሪፖርተር ለማናገር ጥረት ቢያደርግም በጥበቃ ክፍል ሰራተኞች በመከልከሉ ማብራሪያ ማግኘት አልቻለም። የሸገር ዳቦ ኃላፊ የሆኑት አቶ ኃይሉ ቡልቡላንም በስልክ ለማናገር ሞክረን ሜድሮክ ኢንቨስትመንት ግሩፕ በኩል ባሉ ሰዎች እንጂ እኛ መረጃ አንሰጥም በማለት ፈቃደኛ ሳይሆኑም ቀርተዋል። የሜድሮክ ኢንቨስትመንት ግሩፕ የህዝብ ግንኙነት ኃላፊን ለማናገር ብንሞክርም በስራ ምክንያት ከአዲስ አበባ ውጭ መሆናቸውን ገልጸው ሲመለሱ መረጃውን እንደሚሰጡ ተናግረዋል። ዘገባው የሙልቀን ካሳ ነው። ለዛሬ ያዘጋጀንላችሁ ዜናዎች እነዚህን ይመስሉ ነበረ። በሚቀጥለው ጊዜ እስከምንገናኝ ሰላም።